ከ80 ሺህ በላይ የአሜሪካ ዶላር ሲያዘዋውር የተገኘው ግለሰብ በ10 አመት ስራ ተቀጣ ኮንስታብል አለም ልጅ አለም ዝርዝሩን አዘጋጅቶታል ተከሳሽ ታደሰ ኃይለ ማርያም ከአስተኛ ዶላሩ ጋር በቁጥጥር ስር እየዋለው ህዳር 5 ቀን 2015 ዓ.ም ተምረት በልደታ ክፍለ ከተማ ወረዳ 9 ዲአፍሪክ ተብሎ ከሚጠረው አካባቢ ነው የልደታ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ስንታየው ካሱ እንደተናገሩት ተከሳሽ ታደሰ ኃይለ ማርያም የተለያዩ ከአስተኛ ገንዘቦችን እንደሚያዘዋውር ከህብረተሰቡ ሰቡ አካላት በደረሰው ጥቆማ በተደረገው ክትትል ተከሳሹ ግለሰብ ከ86600 ከአስተኛ የአሜሪካ ዶላር ጋር እጅ ከፍንጅ ተይዞ ምርመራ በማጣራት የምርመራ መዝገቡን ላቃቢ በማቅረብ ክስ ተመስርቶበት ጉዳዩን እየተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11 ኛ ወንጀል ችሎት ውሳኔ ያስተላልፎበታል አቃቢ ህግ ክሱን መስርተው ተጠርጣሪው ሲከታተል ቆይተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11 ኛ አርቲዲ ችሎት ተጠርጣሪው ላይ የ10 አመት ስራት እንዲቀጣ ወስኗል የውጭ ሀገርም ሆነ ይህ ሀገር ውስጥ ሀስተኛ ገንዘቦች በሀገር ኢኮኖሚ ላይ የሚያስከትሉት ጉዳት ከፍተኛ በመሆኑ ህብረተሰቡ ሀገርን በሚጎዳ ተግባር ላይ የተሰማሩ አካላት በህግ አግባብ እንዲጠየቁ በማድረግና አጠራጣሪ ነገሮች ሲያጋጥሙ ለጥታ አካላት ጥቆማ መስጠት እንደሚገባ ዋና ሳጅን ስንታየው ካሱ በመልእክታቸው አሳስበዋል ከፍተኛ የሀገርና የህዝብን ኢኮኖሚ የሚያዳክም በመሆኑ በከፍተኛ ሁኔታ የበዙ ስለሆነ ህብረተሰቡ ሲያገኝ ወደውን ለጸጥታ አካላት መጠቆም ና ትብብር ማድረግ እንዳለባቸው ነው ማለት